በወልዲያ ዩኒቨርሲቲ ሰላማዊ የመማር ማስተማር ሂደት መኖሩን ትምህርታቸውን እየተከታተሉ የሚገኙ ተማሪዎች ተናገሩ። አካባቢው ሰላም በመሆኑ ወላጆች በልጆቻቸው ዙሪያ ስጋት እንዳይኖራቸውም ዩኒቨርሲቲው አስታውቋል። ከሳውን ኃይለ ሚካኤል ተጨማሪ ዘገባ አለው። አማራ ክልል በተፈጠረው የጸጥታ ችግር ሳቢያ በክልሉ የሚገኙ ዩኒቨርሲቲዎች ተማሪዎቻቸውን በወቅቱ መቀበል አልቻሉም ነበር። ይሁን እንጂ ጥሩር በተደረገ ጥሪ ተማሪዎች ወደ የግቢያቸው ገብተዋል። የአማራ ሚዲያ ኮርፖሬሽን የወልዲያ ዩኒቨርሲቲን የመማር ማስተማር ሁኔታ ሊቃኝ በዩኒቨርሲቲው ግቢ በተገኘበት ወቅት ተማሪዎችን በፈንጠዚያ ነበር ያገኛቸው። እነዚህ ተማሪዎች መማር ያለባቸውን አጠቃላይ አመት ግማሹን በማጠናቀቃቸው ደስታቸውን እየገለጹ ነበር። ስሜ አሸብር መስፍን ይባላል። የ3 አመት የሶሺዮሎጂ ተማሪ ነኝ እና አሁን ያከበርን ያለነው በዓል ደግሞ ሃፍ ላይፍ ይባላል። ሃፍ ላይፍ ማለት እየተማርን ካለናቸው የትምህርት አመት አጋማሹን ተምረናል የሚለውን ለመግለጽ ነው እና የ3 አመት የሶሺዮሎጂ ተማሪዎች ነን። አብርሃም ጅማ ይባላል። ወልዲያ ዩኒቨርሲቲ ማርኬት ማኔጅመንት 3ኛ አመት ተማሪ ነኝ። አሁን ዛሬ ቀን ያው ብዙ ትግል በኋላ ዛሬ ቀን የምናከብረው የግማሽ አመታችን ቀን ነው። ለዛ ሃፍ ላይፉን ልናከብር መቅደ መቅ ያለን ነው። አንድነት የቻለ ባላሉ ወልዲያ ዩኒቨርሲቲ ተማሪዎች ህብረት ምክትል ፕሬዝዳንት ነኝ። የ3ኛ አመት የማኔጅመንት ተማሪ ነኝ። ሁለቱን አመት አጠናከን ሁለቱ ሲቀረን መሃል ላይ የሚከበር ዝም ብሎ ተማሪው አንድ ላይ ሆኖ የደስታውን መግለጫ የሚያከብረው ፕሮግራም ነው። ሁላችንም በጋራ ሆኖ ተለያየ እንደምታያቸው የተለያየ ልብስ ለብሰዋል። ወደ ግቢው ከገቡበት ቀን ጀምሮ ሰላማዊ የመማር ማስተማር ሂደት መኖሩን ተማሪዎች ያስረዳሉ። በሰላም እየተማርን ነው እና ያው በጣም ሰላም እየሄደን ነው። ያው ግማሽ አንድ ሰመስተር ነው ያው ኦሬዲ ግማሽ ደርሰናል። አሁን አሪፍ ነው። የአማራ ክልል ውስጥ ያለው ወቅታዊ ሁኔታ ሁላችንም ስለምናውቀው በዚህ ሁኔታ ውስጥ ሆነን እውነት ለመናገር እንማራለን ወደ ትምህርት ገበታችን እንመለሳለን የሚል የዛን ያህል ተስፋ አልነበረንም። አሁን ላይ ያለንበት ሁኔታ በጣም ደስ የሚል እኛም ሙሉ ሰላም ተሰምቶን ልክ እንደ ቤታችን እንደ ድሮ ዋይተ ነው እየኖርን ያለን። ኖርማል ነው አሁን ላይ ያለው ኮንዲሽን። ምንም ከበፊቱ የተለየ ስሜት አይሰማንም። ሰላማዊ የሆነ የመማር ማስተማር ሂደት ላይ ነው ያለነው። የመማር ማስተማር ሂደቱ በጣም ጥሩ ነው። ስፔሻሊ ሶሺዮሎጂ ዲፓርትመንት ላይ ባለን ጊዜ ደግሞ የጥቂት ጊዜ የግቢ ቆይታ ስለሆነ ከመምህራኖቻችን ጋር እርስ በርስ ከተማሪዎች ጋር በፍቅር ለማሳለፍ ራሳችንን አዘጋጅተናል። ዩኒቨርሲቲው ተማሪዎቹን ከመቀበሉ በፊት የአገልግሎት መስጫ ክፍሎችን ስንዱ አድርጎ መጠበቁን የዩኒቨርሲቲው የተማሪዎች ዲን ተወካይ አቶ ስጦት አበበ ገልጸዋል። ምግብ አገልግሎትን በተመለከተ የተሻለ አገልግሎት አለን። የመብራት የውሃም አገልግሎት አይቆራረጥም። የምኝታ አገልግሎትን በተመለከተ በወቅቱ ዶርማቸው ይጸዳል። ጥሩ የሆነ አገልግሎት እንዳለ ነው በእኛ በኩል ማለት ነው። የመማር ማስተማር ሂደቱ ሰላማዊ በመሆኑ ወላጆች ስጋት እንዳይገባቸው ያሳሰቡት የወልዲያ ዩኒቨርሲቲ የትምህርትና ምርምር ምክትል ፕሬዚዳንት ዶክተር ሱልጣን መሐመድ ናቸው። ተማሪዎቹ ከፍተኛ የሆነ ትምህርት የመቀበል ሁኔታ ነው ያለው። ኦልሞስት ተዘጋጅተው ተርበው የመጡ ያክል ነው የምናየው። ክላስ መቅጣት የለም። ከክላስ በኋላ ደግሞ ተማሪዎቹ እርስ በርስ የሚያደርጉት መረዳዳት በጣም ጥሩ ነው። ላይብረሪ የሚያነቡት ሌትም ቀንም 4 ሰዓት ክፍት ነው። ስለዚህ በፊት እናየው የነበረው ከ2012 በፊት እናየው የነበረው የመማር ማስተማር አይነት አትሞስፈር ነው አሁን በግቢ ውስጥ ያለው። ወላጆች በዚህ ግቢ ውስጥ ምንም አይነት የሰላም ችግር እንደሌለና መማር ማስተማሩ ሰላማዊ በሆነ መንገድ እየሄደ እንደሆነ ምንም ስጋት እንዳያድርባቸው ነው ማስተላለፍ የሚፈልገው።